morra ad una crevina alla destra እኔ አልጻፍኩትም እንግዲህ የምታነበው መጽሐፍ ቅዱስ ነው ይሄን የሚያወራው ስለዚህ እያንዳንዳችሁ ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ማንን ልጁን አያ ከክፋት እየመለሰ ክፉ እንደሆንክ ያቃል ነገር ግን ከክፋት እየመለሰ ሊባርክ ነው ጌታ ወዳንተ የመጣው እመነኝ ይሄ የመንፈሳዊ ህግ ነው ላንተ ሲል መቼም ክፋት ሰርተሃል ብሎ አባርም ኢየሱስ የመጣበት ምክንያት ከክፋት ጋር እየመለሰ ይባርክሳ ለምን ይመስላል ኢየሱስ የኃጢአተኞች ወዳጅ የተባለው መጽሐፍ ቅዱስን ተመልከተው ይሄ ሰውዬ ቀራጭ ነው ሲባል ቀራጭ የሆነውን ሰውዬ ቤት እንግባና እንብላ እንጠጣ ልክ እሺ ብላልኝ ጠጣልኝ ካንተ ጋር ነው ሙሉው ሲለው ሰውየው መዋል ሲጀምር ኢቭን ኢየሱስ ኃጢአተኛ ነ በደለኛ ነ ቀራጭ ነ ሰው አስጨንቃል ሰው ሰርቃል ሰው እንዲያርጋል አላለው አንድም ወርድ አላወጣም ምንም ነገር ያለው ነገር ፌሎሺፕ ህብረት ነው ያደረገው እኮ ያዲሱ ኪዳን ህይወትን ነው የሚያወራው ያዲሱ ኪዳን አቅምን ነው የሚያወራው ያዲሱ ኪዳን ጸጋን ነው የሚያወራው አብሮ ዝም ብሎ ህብረት አደረገ ወደ ኃጢአተኛው ቤት ገብቶ ኃጢአተኛው ቤት ላይ ሲበላና ሲጠጣ ምን እንዳለ ታቃላ ሰውየው ጌታ ሆይ ያለው ህብረቱ ተመልከተው እንዴት እንደለወጠው ናማንዴሳ ካኒጃ ባካቶሳ ጌታ ሆይ የበደሉኝን ሰው የወሰድኩባቸውን ሰዎች እመልሳለሁ ለእንትናም ይሄን መልሳለሁ ኢቭን መልስላቸው አላለው ሊንገር ከጌታ ጋር ህብረት ስታረክ ተንጠልጥሎ ያለ የማትፈልገው ነገር በሙሉ ተነቅሎ ዛሬ ወጣ በኢየሱስ ክርስቶስ ተነቅሎ ዛሬ ወጣ በጌታ በኢየሱስ ክርስቶስ ተናገርኩ ይቃል ዛሬ በህይወት ተፈጸመ ደግሜ ላለው ተናገርኩ ዛሬ በህይወት ላይ ይቃል በጆሮ ተፈጸመ በህይወት የማትፈልጋቸው ነገሮች በሙሉ ተነቃቅለው ወጡ በኢየሱስም ተነቃቅለው ወጡ አመንኩ ፌሎሺፕክ ህብረትክ ነገሮችን በሙሉ አጠበክ እግዚአብሔር ዝም ብሎ ካንተ ጋር በመዋሉ የማትፈልጋቸው ነገሮች ህመም ቢሆኑ ጭንቀት ቢሆኑ ፍርሃት ቢሆኑ ወይም ደግሞ ጥላቻ ቢሆኑ እልህ ቢሆኑ ቁጣ ቢሆኑ ከሱ ጋር በመሆን ዛሬ ከላይ ተነሳ በኢየሱስ ክርስቶስ ቢሆን በጌታ በኢየሱስ ክርስቶስ ድህነትም ቢሆን እንኳን ተነሳ አበቃለት ዛሬ በኢየሱስ ክርስቶስ ይህ ቃል በጆሮ ሰምተሃልና አበቃለት ዛሬ አመንኩ ተፈጸመ ደግሜ ላለሁ አመንኩ ተፈጸመ አየህ በልብ በደልን አትይ የራስን በደል አትይ የኢየሱስን ቸርነት ተመልከት ወደዚህ ዙፋን የመጣህበት ዋናው ዓላማ በእሱ ዘንድ ላይ ያለውን በረከት ለመውሰድ ነው እንጂ እሱ ሊፈርድብህ አልመጣም ሌላኛውን ተመልከተው ያቺ ሴት አመንዝራለች ተባለ አምጥተው አስቀመጧት ቁጭ አድርገው ምን ይሏል ሁሉ ምን አለ እንገላታለን መጀመሪያ ብቻዋንም አላመነዘረች ሌላ ሰው ጋር ነው ያመነዘረችው ለምን ሰውየው አልመጣም ፍርደ ገምድል ነው ግን ምን አለ ድንጋይ አነሱ ሁሉም ሊወግሯት እንግዲያውስ እንዴት ነው አንተ ጋር ይዘናት መተናል ሲል ኢየሱስ እንደዚህ አለ አስገራሚ ንግግር ነው ኢየሱስ የተናገረው ማን ነው ኃጢአት የሌለበት ሰው የመጀመሪያውን ድንጋይ ይጣል ማንም እንኳን አይምታ አላለም መምታት የሚችል ሰው እዚህ ያለ ከዛ በኋላ እሱ ዝም ብሎ ይጽፍ ጀመረ ይላል እርግጠኛ ነኝ አንዳንድ ሰዎችን በመገለጥ እየጻፋቸው ይሆናል ለመምታት ሲያስቡ እንዲህ አላረክም እያለ ሁሉም ምን አለ ጥሎ ሄደ ኢየሱስ ያለውን ሰምታችኋል እኔም አልፈርድብሽም የሰው ልጅ ሊፈርድ አልመጣም ኃጢአተኞችን ሊያድን ነዋል እና አሁን ይሄ ሐሳብ ተለውጧል ንገረኝ ይሄ ሐሳብ ተለውጧል ወይ ጴንጤ ስለሆንክ በልሳን ስለተናገርክ የሆነ ዓለም ውስጥ የገባህ መሰለ ይሄውን እዚሁ ዓለም ነው ያለው ብራዘር እዚሁ ከእግዚአብሔር ጋር ሰማይ ላይ ነኝ ብትል እግዚአብሔር ይመስገን ሰማይም አለክ እዚህ ምድርም አለክ እሰይ እረፈው እንግዲህ በአብ ቀኝ ከተቀምጫለሁ ስትል ግን ቀበሌና ወረዳ አለክ ወይንም ደግሞ አሁን የምትኖርበት አድራሻ አለክ ስለዚህ በአድራሻ መጥተው ይይዟል እውነቱ ይሄ ነው በመንፈስ ምንም እንኳን መንፈሳዊ ዓለም እንኳን ብትሆንም
ነገር ግን በስጋ ግን እዚሁ ምድር ላይ ተልከክ አምባሳደር ሆነ ወይም ደግሞ እንደራሴ ሆነ እንደ እግዚአብሔር እንደራሱ ሆነክ በዚህ ምድር ላይ ትገለጥ ዘንድ እግዚአብሔር የወደደው ሰው ነክ የወደደው ሰው ኮንክ ደግሞ በወደደው የህይወት ሲስተም መሄድ አለበት። ስለዚህ እግዚአብሔር ያለውን በደም ተመልክ ወደ እኔ ቀረብልኝ እስከነ ኃጢአት እስከነ በደልክ እስከነ ምናምንክ እስከነ አታላይነትክ ና ቅረብ በግሬ ስር ውደቅ ፌሎሺፕ እናድርግ። ያንን ነገር የማነሳበት መንገድ እሱ ነው። ያለ ህብረት እንዴት ብዬ ላንሳልክ? ጌታ ይሄን ነገር ካልቆረጠ ከሱ ጋር መሆን አልችልም። ማብሮብ ያደጋትያ ናና ተንበርከካ በደልን አትመልከት። በውስጥ በደልን ሳትመለከት ተመልከት። እግዚአብሔር አይሰማኝም ነበር በውስጤ በደልን አልቼ ቢሆን ኖሮ። ዳዊት የሰራውን በደል ተመልክታል። አንተ በደሉን ትቆጥራለህ፣ ዳዊት ግን በደሉን አይቆጥርም። ሰይ ረፈው ዛሬ ዳዊት በደሉን አይቆጥርም። ዳዊት የሚቆጥረው ነገር ቢኖር የእግዚአብሔር ምህረት። እኔ ግን በምህረት ወደ መቅደስ ደጃፍ ቀርባለሁ። እኔ ግን በምህረት ወደ አንተ ቀርባለሁ። እኔ ግን በምህረት ስምህን እጠራለሁ። እኔ ግን በምህረት ጸጋህን እካፈላለሁ። ዳዊትን ተመልከተው። ምህረት ነው ከጠዋት እስከ ማታ የሚያወራው በጌታ በኢየሱስም ምህረት ነው የሚያወራው። ለምን ወደዚህ ምህረት አትገባለትም? ለምን ወደዚህ ምህረት አትወጣምና አትገባም? በዚህ ምህረት ውስጥ ብትገባ ዳዊት የሚያየውን ማየት ትጀምራለህ። ዳዊት የሚሰማውን መስማት ትጀምራለህ። እግዚአብሔር እንደ ልቤ እስኪለው ድረስ ተመልከት። በሰውኛ አነጋገር ዳዊት እንደ ልቤ ይባላል? ኧረ ተው። የዳዊት ጥንካሬን ተመልከተው። መጽሐፍ ቅዱስ የሚያስቀምጠው ምንድን ነው የሚለው? የዳዊት ጥንካሬ መጽሐፍ ቅዱስ ላይ በቀን 7 ጊዜ ወደ ምህረት ደጃፍ ቀርባለሁ። ስለዚህ የእግዚአብሔር መቅደስ ላይ ቀርባል። በቀን 7 ጊዜ ዲዱሲ ሰውዬ ምን አይነት ሰው እንደሆነ ዳስ ዋይ እግዚአብሔር መጨረሻ ይህ ሰው የእኔ ነው። ዳዊት ዘ ከእሱ ዙፋን ለዘላለም አይጠፋም ማለት ከእሱ ዙፋን አይጠፋም ለዘላለም ንግስና ኢቭን እንኳን ክርስቶስ ከእሱ ዘንድ እንዲመጣ እንዴ በበደለኛ ሰው በኃጢአተኛ ሰው ዘር በሆነ በኩል መምጣት ፈለገ። ምርጫው አደረገ እግዚአብሔር። ምክንያቱም ፌሎሺፑን አላጠፋም። በደለኛ ነው? አዎ በደለኛ ነው። ኃጢአተኛ ነው? አዎ። ህጉ ይከሰዋል? አዎ ይከሰዋል። ነገር ግን ይሄ ሰውዬ ግን ከእግዚአብሔር ጋር የተጣበቀ ሰው ነው። ሳይ አላጋጠውስ ቤጅ ለባይ አረበ ጌታ። ዛሬ ቀን አንድ ነገር ስሙኝ እባካችሁ፣ ማምለጥ ለምትፈልጉ ሰዎች፣ ይህንን የጸጋ ህይወትን ማስተማር ለምትፈልጉ ሰዎች፣ ሰዎችን ተው ስላልከው ማንም ሰው አይተውልህም። አትንካ ስላልከው ማንም ሰው መንካቱን አያቆምልህም። እቅጩን ልንገር። ነገር ግን ወደ ጸጋው ዙፋን ይሄ ሰው ሲቀርብ የእግዚአብሔር መንፈስ መራገፍ ያለበትን ያራግፍለታል። እባካችሁ መጽሐፍ ቅዱሱ በሙሴ በማስፈራራት መጥቶ እንኳን ለማንም ሰው የጠቀመ የለም። ሁሉም ኃጢአተኛ ሆነ፣ ሁሉም በደለኛ ሆነ፣ ሁሉም ከእግዚአብሔር የራቀ ሆነ። እኔ አይደለም ያልኩት መጽሐፍ ቅዱስ ነው የሚያወራ። በደም ተረዳ። እዚህ ጋር የመጽሐፍ ቅዱሱ ሲስተም ይግባክ።